السلام عليكم ورحمة الله وبركاته انديت ناتشو دهناناتشو ده تملكاتوچي ني بتام دهنانيا الحمد لله انكم بسلام بدغامي تگنانين انانتا گا هولو نگر طرو اندهونه بيت سب سرا ጤነታችሁ ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። ይሁል ጊዜ ምኞቴም ነው። አዲስ ከሆናችሁ እናንተም እንኳን በደህና ወደኔ ቻናል መጣችሁ። ሰብስክራይብ ካላደረጋችሁ አሁንኑ ሰብስክራይብ አድርጉ። ቪዲዮችን የምትወዱ ከሆነ ደግሞ የላይክ ምልክቷን ንኳት። መውደዳችሁን እንዳቅ ተበረታትቼ ጠንክሬ እንድሰራ ያደርገኛልና የላይክ ምልክቷን ክሊክ አድርጓት እላችኋለሁ። ማታቁኝ ካላችሁ ደግሞ ስሜ ሃና መሐመድ ይባላል። ዛሬ ይዤላችሁ የመጣሁት ነገር ያው ከርዕሱ እንደምትመለከቱት የሁላችን ጥያቄ ማለት ይቻላል ብዙዎቻችሁ ተጠይቁኛላችሁ ኮሜንት ስር። በቪዲዮ በመለቀበት ሰዓት ሁሉ ግዜ እቺን ጥያቄ አላጣም። የማዲያት መድሃኒት የማዲያት ትሪትመንት ብዬ ብዙ ጊዜ ጠየቃለሁኝ። ግን በተጠየቅኩበት በሰዓቱ ወዲያው መመለስ በጣም ይከብዳል። አንደኛ እኔ ላይ ኖሮ አጥፍቶልኝ ይሄ ነገር ነው አጠፋልኝ ብዬ በኮንፊደንስ ለመናገር ብቃቱ የለኝም፣ አልጠፋልኝም። አንደኛ ሁለተኛ ደግሞ ቢጠፋ ራሱ የቆዳችን ታይፕ ይለያያል። ቢሆንም እንደዛ በኮንፊደንስ ለመናገር ጠፍቶልኛል ለማለት አልችልም። እና ለዛ ነው የቆየሁት ማለት ነው። አሁን ግን በጣም ሰርች ለማድረግ ሞከርኩኝ። ያቂምቴን የምችለውን ያህል የተለያዩ ቦታዎች የተለያዩ ዌብሳይቶችን ሄጂ አይቻለውኝ፣ ፊድባኮችን አይቻለውኝ፣ የተለያዩ የሰዎችን ሀሳብ አይቻለውኝ። ምን እንደተባለ ምን አይነት ጥናት እንደተካሄደበት አይቼ የተረዳሁትን ያህል ላስረዳችሁ ሞክራለውኝ። እስከ መጨረሻ ተከታተሉኝ። ምን አይነት ውህድ መጠቀም እንዳለባችሁም ነግራችኋለውኝ። ከኬሚካል የጸዳና ውጤታማ ትሆኑበታላችሁ ተብሎ ተስፋ የሚደረግ ነገር ነው። ወደ ውህዱ ከመሄዳችን በፊት ግን አንዳንድ ነገሮች ማወቅ አለብን። አንድ ነገር ሁል ጊዜ የምለው ነገር አለ። ወደ መድሃኒቱ ከመሄዳችን በፊት መንስኤው ማወቅ በጣም ጥሩ ብዬ ነው ማምነው። ሁል ጊዜ ማለት ነው አንድ ነገር ከየት እንደሚመጣ ማወቅ አለባችሁ። ከዛ በኋላ ምን ማድረግ እንዳለብን ማወቅ አለብን። ስለዚህ እንወያይ ማለት ነው። የምነግራችሁ ነገር አዳምጡና ኮመንት ስርም ሀሳባችሁን ጻፉልኝ። ስለ ማዲያት ከመጨነቃችሁ በፊት መነሻው ምንድን ነው ብላችሁ እስቲ እዩት። በነገራችን ላይ ማዲያት በዓለም ላይ ማለት ነው 30 ሚሊዮን ሰዎችን ያጠቃ ሲሆን ከ30 ሚሊዮን ሰው ደግሞ 10% ብቻ ነው ወንዶችን የሚያጠቃው፣ 90% ሴቶችን ነው የሚያጠቃው። እንደዛውም ሆኖ ደግሞ ነጮችን የበለጠ ያጠቃል። ጥቁር ከለር ይበለጠ ነጮችን የሚያጠቃው አሜሪካ ውስጥ ወደ 6 ሚሊዮን ሰዎችን ያጠቃ ሲሆን የቆዳ ጥናቶች እንደሚያካሂዱት ከሆነ ይሄንን ማዲያት የተጠቁት ወደ 6 ሚሊዮን ሰዎች ናቸው። በጣም ብዙ ነው ማለት ነው። በዛ ላይ ሴቶችን አብዝቶ የሚይዘው በዛ ላይ ሰበቡ ደግሞ ምንድነው ሲባል ፀሐይ መቋቋም አይችሉም። የነጭ ቆዳ ፀሐይ መቋቋም አይችልም እንደኛ አይደሉም። እኛ ደግሞ ፀሐይ መቋቋም እንችላለን። የኛ ችግር ብዬ ማሰበው እንደዚህ ሊያጠቃን ይቻለው በደንብ አንደኛ ከስትረስ ከጭንቀት ነው ብዬ ነው ማሰበው። በከፍተኛ ደረጃ ከፀሐይ ቀጥሎ ስትረስ ነው የሚያመጣው ይላሉ። እና ጭንቀት በጣም ማዲያትን ያመጣል። ፍሪ መሆን አለባችሁ። በመቀጠል ደግሞ እዚህ ስር ታይሮይድ የሚወጣበት ሰው ካለ ይሄ እዚህ ስር የሚወጣው ነገር ምንድን ነው ነበረ? እንቅርት፣ የእንቅርት ምልክት ሳታቁ ፊታችሁ ላይ ሊወጣ ይችላል። የተለያዩ ኬሚካሎች ቤት ውስጥ የምንጠቀማቸው ኬሚካሎች የቤት ማጽጃ፣ የግርግዳ፣ የሲንክ ማጽጃ ብለን ብቻ እነዚህ ኬሚካሎች በጣም እቃ የሚያጸዱትና ጀርም ይገላሉ የሚባሉ ነገሮች ቶክሲክ አላቸውና ያ ቶክሲክ ወደ ውስጥ ገብቶ ነገሩ ከውስጥ ነው ወደ ላይ የሚወጣውና የዚህ ነገር ጥርቅም ሊሆን ይችላል። የወሊድ መቆጣጠሪያ መድኃኒት የምትወስዱ ሰዎች ከሆርሞን ጋር የሚገናኘውን የምትወስዱ ከሆነ ከሆርሞን ንጹህ የሚላለና እሱን ነገር ወደ እሱ በመቀየር ያ ነገር ማዲያትን ለማሳየት ወደ ላይ ወጥቶ እንዲጥቅ ለማድረግ ትልቅ ሚና ይጫወታልና የወሊድ መቆጣጠሪያ እርግዝና ወቅትም በእርግዝና ወቅት የሆርሞን ቼንጅ ስለሆነ ማንኛውንም ሰው ሊያጋጥመው ይችላል። ከወለዳችሁ በኋላ ደግሞ ሊተዋችሁ ይችላል። ይሄ የእርግዝናው ማለት ነው። እኛን አብዛኛው ያጠቃን ብዬ የማስበው ግን ይሄ የስትረሱና የመጨናነቁ ይመስለኛል። አሁንም ደግሞ ሁልጊዜ የምናበስል ሰዎች እሳት አካባቢ ሁልጊዜ የምንቆም ሰዎች ምግቡ እንፋሎት ሊሆን ይችላል፣ የእሳቱ ሙቀት ሊሆን ይችላል። በእነዚህ ነገር ስለሚመጣ በተቻላችሁ መጠን ወይ ሰንስክሪን መቀባት ከቆዳ ሐኪሞች ጋር በማማከር እነዚህ ነገሮችን ቅድመ እንትን እንዴት ነው ሰበቡን ማወቅ አለባችሁ ማለት ነው። በመቀጠል ወደ ውህዱ እንሄዳለን ማለት ነው።
አሁንም ችግራችን ብዬ ማሰበው የተለያዩ ውህዶችን አንድ እንዳየን ሁሌ ፕራክቲስ ራሳችን ላይ የማድረጉ ነገር እሱ ራሱ ሰበብ ይሆነዋል፣ እንዳይጠፋ ያደርገዋል። አሁንም ደግሞ የፊት ክሬሞች፣ የተለያዩ ፕሮዳክቶችን ዝም ብለን የምንቀባ ከሆነ ውስጡ ያለውን ነገር ስለማናቅ፣ ያው አጋጣሚ ሆኖ ሁላችንንም አልያዘም እንጂ የምንገዛውን ነገር ጥሩ ነው ብለን እንገዛለን፣ ውስጡ ያለውን ነገር አናቅም። የሱ ነገርም ሊሆን ይችላል። ይሄ የምንቀብ ሜካፕ ሊሆን ይችላል፣ የሌሊት ክሬሞች ሊሆኑ ይችላሉ፣ የማታ ክሬሞች ሊሆኑ ይችላሉ። ብቻ የተለያዩ ክሬሞች ውስጡ ያለው ሚኒራል፣ ውስጡ ያለው የተቀመሙበት ነገሮች ለማድያት ሰበብ ሊሆኑ ይችላሉ ተብሎ ጥናቶች ያስቀምጣሉ ማለት ነው። እና እኛ ማድረግ ያለብን አንደኛ ማድያት ከወጣብን ማድያትን ለመሸፈን ብለን ሜካፕ ስር አለመደበቅ፣ ማድያትን ለመሸፈን ብለን ለውበት ማንኛውም ሰው ሊቀባ ይችላል። እሱን አልቃወምም ፈልጎ የሚቀባ ሰውን። ግን ማድያትን ለማጥፋት ለመሸፈን ብላችሁ የምትቀቡ ሰዎች ካላችሁ እሱ ነገር ራስን መሸወድ ወይንም ራስን ማታለል ነው እንጂ አይጠፋላችሁ። ማድያቱ እንዲባባስ ያደርጋል። ሜካፕ ስር አትደበቁ። እሱ በጣም በጣም ትልቅ የሆነ እንትናችሁ ላይ አእምሯችሁ ላይ ወይንም ደግሞ ጭንቅላታችሁ ላይ ትልቅ ጫና ይፈጥራል። እሱ ነገር እንዲባባስ ያደርጋል። አሁንም ደግሞ ሳናቀው ሁልጊዜ በመስታወት በማየት ራሳችንን የምናስጨንቅ ከሆነ ሰዎች እያዩን ደግሞ ምን ነው በዛብሽ፣ እንደዚህ ሆነ፣ ጠቁር ሽኮ፣ ይሄ ነገር አልጠፋለ ምናምን የሚሉ ከሆነ ይሄ ነገር በከፍተኛ ደረጃ ማድያቱ እንዲስፋፋ ያደርጋል። ትንሽዬ ነገር ውስጣችሁ ላያችሁ ላይ ካለ አንዳንድ ሰው በጣም ያካብደዋል፣ በጣም ትጨነቃላችሁ። እናንተ በዛን ሰዓት የመስፋቱ ባህሪ በጣም ሰፊ ነው። እንደ ቀላል የምናየው ነገር ማለት አትጨነቁ። ማንም ይበል ማንም ቦታ አትስጡት፣ አትጨናነቁ። እንዲሁም ለሌላውም ለትንሹም ለትንቁም ስታስቡ በጣም ፊታችን ላይ ቶሎ ይንጸባረቃል የምንጨነቀው ነገር። እነዚህ ነገሮች ለማስወገድ ሞክሩ። ከዛ በኋላ ወደ ውህዱ እንሄዳለን ማለት ነው። አሁንም ችግራችን ምንድን ነው? በጣም እንቾክላለን እኛ። አንድ ውህድ ከጀመራችሁ እኔ የምነግራችሁ ውህድ ብቻ ሳይሆን ኤኒ ውህድ ሊሆን ይችላል። የድንች፣ የእንቁላል፣ የምን የምን የማይሰራ አይነት ነገር የለም። የወደዳችሁት ውህድ ካለ አልሰራልኝም ከማለታችሁ በፊት ማንኛውንም ኪኒን የሚሆን መድኃኒት የሚሆን ትንሽ ቢያንስ ለሳምንት ራሱ ቢያንስ ማለት ነው። ግን እኔ የምነግራችሁ ነገር ጥናት ላይ ያየሁት ማለት ነው ከአንድ ወር እስከ ሁለት ወር በተከታታይ መጠቀም አለባችሁ። በየሁለት ቀን ሊሆን ይችላል፣ በየሶስት ቀን ሌላ ውህድ ሳታቀላቅሉ ሳትዘበራርቁ፣ ይሄም ጥሩ ነው ተባለ ይሄም ጥሩ ነው ተባለ ብላችሁ የምትቀቡት ከሆነ የቱ ሰራ የቱ አልሰራ የቱ ጎዳችሁ ምኑንም የምታውቁት ነገር ስለሌለ በተቻላችሁ መጠን አንዱ ነገር ላይ ጽኑ ሁኑ፣ ቀጥሉበት። ቢያንስ ለአንድ ወር ለሁለት ወር ከዛ በኋላ አልሰራም ለማለት ሙሉ እንትን አላችሁ ማለት ነው። ግን በአንድ ቀን በሁለት ቀን በሶስት ቀን ውጤቱን አታዩትም። እንኳን እሱን መድኃኒት ራሱ የተለያዩ ሜዲሲኖች ስትወስዱ በሳምንት ውስጥ ነው ለውጥ የሚታየው ማለት ነው። ስለዚህ ትንሽ ትዕግስት ይኖራችሁ። አሁንም ደግሞ የጀመራችሁ ነገር ላይ ቆየት በሉ፣ አስቸኩሉ፣ 50 አይነት ነገር አትቀቡ። እሱ ነገር ትልቅ ሚና አለው። አሁንም ደግሞ ማድያት ለሁለት አመት ሊፈጅ ይችላል ለመጥፋት፣ እንዳነበብኩትና ጥናት ላይ እንዳስቀመጡት ማለት ነው። የሚያጠኑ ሰዎች ሪሰርች የሚያደርጉ ሰዎች ሁለት አመት ሊፈጅ ይችላል። ሎንግ ታይም ማለት ነው። በጣም ረዥም ጊዜ ነው የሚፈጀው። ስለዚህ ትዕግስት ይኑራችሁ። ሁለት አመት ምንም አይደለም፣ ያልፋል። ግን ሁለት አመትም የበለጠ ሊፈጅ ስለሚችል እናንተ በትዕግስት ጠብቁት። የሚያመጣውን ነገር በተቻላችሁ መጠን ቀንሱ። እና ምን እንቀባ የምትሉ ሰዎች ካላችሁ ከመቶ ፐርሰንት ወደ 60 ወደ 80 የሚጠጋ ፐርሰንቱ አሊቬራ፣ ይሄ የሬት ጄል ማለት ነው። እሱ ደረጃ ይዟል በከፍተኛ ደረጃ። የሰዎች ድምጽ በፋርማሲ ወይንም ደግሞ በሐኪሞች ደረጃ ሳይሆን ጥናት እንዲሁ ያካሄደ ጥናት ነው እንጂ ሐኪሞቹ ያው የሚመክሩት ሌዘር ነው። ሌዘር ደግሞ ልክ እንደ ጥቅሙ በጣም ጉዳት አለው። ብዙ ሰዎች ሌዘር እንደረግ ብላችኋል። እሱ ነገር ጉዳትም አለው። ስለዚህ የካንሰር የቆዳ ካንሰር የማምጣት የተለያዩ በሽታዎችን ያመጣል። ማድያትን አጠፋለሁ ብላችሁ ሌዘር ስትደረጉ ሌላ መዘዝም ሊኖረው ይችላል። እሱን ነገር አልወደድኩትም። መደረግ የሚፈልግ ሰው ካለ ሙር ጥናቱን አድርጉበት። ግን እንዲሁ ቤት ውስጥ ቀመመን ቤት ውስጥ የምናዘጋጀው ነገር በከፍተኛ ደረጃ ድምጽ ያገኘና ጥሩ ነው ተብሎ የተወሰደለት በአንድ ቀን ውለው በሁለተኛው ቀን አንድ ቀን ውለው በሁለተኛው ቀን እንደዛ መጠቀም ነው የሚለው ሬት የሬት ጄሉን ማታ ማታ በስሱ መቀባት ጠዋት መታጠብ የሚለውን
አብላጫ ድምጽ አግኝቷልና እሱን ነገር ብትሞክሩት ቢያንስ ለሁለት ወር ምንም ሳታቀላቅሉ ሌላ የምትቀቡት ክሬም ልትቀቡት ይችላልላችሁ። ግን ለእሱን ለማጥፊያ ብላችሁ ሬትን ከጀመራችሁ ሬት ላይ ጽኑ መሆን። በመቀጠል ደግሞ አሁንም ሌላ ድምጽ ያገኘው አፕል ሳይደር ቬነገር ብዙዎቻቸው በጣም ተጠቅመንበታል በጣም ወደነዋል የሚሉት ድምጽ አለ በጣም ብዙ ማለት ነው። ስለዚህ አፕል ሳይደር ቬነገርን እሱ የነካበት ቦታ እሱ ያለበት ቦታ በስሱ ለ30 ደቂቃ ፊታችሁ ላይ በማቆየት እንደዚህ በማሻሸት ትንሽ በማሻሸት 30 ደቂቃ ታቆዩና ከዛም በኋላ ቀዝቃዛ ለብ ባለ ውሃ ኖርማል ውሃ ማለት ነው በማይሞቅ በማይቀዘቅዝ በመታጠብ ሚስማማችሁን ሎሽን ይሆናል ክሬም ይሆናል በመቀባት ለሁለት ወር ያህል ነው የሚሉት እንግዲህ ለሁለት ወር ያህል አንድ ቀን ሁላችሁ በሁለተኛው ቀን እንደዛ መሞከሩ ትልቅ ለውጥ ያሳያል ይላሉ። እነዚህ ሁለቱ ነገር መርጣችሁ ማለት ነው አፕል ሳይደር ቬነገርን የሚፈልግ አፕል ሳይደር ቬነገር ኦርጋኒኩን ለፊታችሁ ማለት ነው ሬቱን የምትጠቀሙ ከሆነ ምንም ሳትቀላቅሉ ይሄንን ውህድ የድንች የቲማቲም ተመችቶናል የምትሉ ከሆነ እሱ ላይ ጽኑ ሆናችሁ ትንሽ ረጋ ብላችሁ ጠብቁት። አትቸኩሉ። አልጠፋልኝም አትበሉ። በመቀጠል ደግሞ አትጨናነቁ። ለሰው ወሬ ቦታ አትስጡ። ጠፋ አልጠፋ ምን ሆንሽ ምናምን ለሚሉት ነገር ቦታ አትስጡ። ይጠፋላችኋል ብዬ ተስፋ አደርጋለሁኝ። እንደምትወዱትም ተስፋ አደርጋለሁኝ። በጣም ረዘመብኝ። በጣም ለማሳጠር ሞክር ያለውኝ እንዳቅሜ ረዘመብኝ። 11 ደቂቃ ሆነ። በጣም ይቅርታ አላችኋለሁኝ። እንደሚጠፋላችሁ ተስፋ አደርጋለሁኝ። መልካሙን ሁሉ ተመኘውላችሁ። ከመድኃኒቱ ጋር ያገናኛችሁ። መድኃኒቱን አላህ እንዲሰጣችሁ የሁልጊዜ ዱዓዬ ነው። በጣም ነው የምወዳችሁ። መልካም ቀን። ባባዬ